አባቴም ቄስ ናቸው ታቦቱ ልጅ እናቴም የቄስ ሚስት ምን ይነካይ ብዬ ይፈራል ገራይ አባቴም ቄስ ናቸው የታቦቱ ልጅ አባቴም ቄስ ናቸው የታቦቱ ልጅ ነጋሪቱን ይዘው ከረቦውን ይዘው እንደ ሶስተኛ ኳስ እንደ ኳስ ነው እንጂ ለእመቤቴ ማርያም ለተክልዬ ለተክለ ሃይማኖት ነጋሪቱን ይዘው እንደ ሶስተኛ ኳስ እንደ ኳስ ይዘሉ አየሁት ቄሱን አየሁት ቄሱን እንደ ሶስተኛ ኳስ እንደ ኳስ ይዘል ነጋሪቱን ይዞ ከረቦውን ይዞ እንደ ስፖርተኛ ኳስ እንደ ኳስ ይዘለ አየሁት ቄሱን ምን ታቋርጥናለሽ እዚህ ምን በሰው ግንባር ያቋርጣሉ? ለታቦቱ አይደል ልልምለው?